Allah atas terus Allah Allah terus Allah terus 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 Menemukan Kazimir Raja Terutu Antara Kadir Sepakat Nuno Kazi Terus Bapak Kazi Kuat Hap Kasimir Nubaya Yusana Sama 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 Bani Nazi Terki Jaya Sanat Makan Yati Dan Nubaya Yusana Sama Sama Kadir Kedua Semen Ini Ya Masjid Ya Nama Sakin Anda Agar Tak Cukai Cina Sama Hati Dan Nama Sama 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 Kerajaan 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 Azi itu serba-serba, ni nazi yang waktu itu berkiri tanah, sudah si marhamin, pada beri, bermeterukom, betul ke ortodoks tuhado betul Kristian, ni hari kaum tu buai, temar muro, alfo, lapa tu cacing le betul Kristian ni apa, betul betul meragu ramna, indium dengmo, lekemenat cion, lemak kenal, ye meru betul isinya itu meragu, gazeta ini leca, ni mestat nazi itu serba-serba. Negazitai menglecah izatun, jadi yang menjemarau, ya azagaju bermewi event, ya umkan dengan tajun digerana, sila takalai meragui negerana, kezal mengatakan bahwa jero terlepas makan internet, sila mesafuna, sila dijuju, atas afu hidatun yang salah fikir mutarik, kafatan nazi kafatan negerat negerana lec. Bermakatan selamat afu asfal lagi net. Dari tekstual minter fallo, dari tekstual minas tuas awal kita, dari minanus. Akal dah tinggal orang minanus, minai tas tuas o anlo minol. Kurap bata cuma game story ini ta fresh wahat rubala. Sacho atar real gelas ada bulanan. Bermakatan selamat minoro meragber. Hidup dan sokongan tuwala, imas afu merkatan na. Ya akabawan, imas gana meragberm. Sumbat merkatan. Atar realit negar istanal kezawala dan macam macam bukan abah tu cacing betul gayubat. Ili kawan tu buaya mikir tersabsabi, mereka instrumen itu fresh water balubat. Lejuju lebih terkesan metafun ambil. Kezalum itu semua cion desa gelso, desa cion asal kudunar malatno. Yang lo meragubri heno kata time ni doahun. Mewivent atau rela, selama ragu ini negara, lembu wivent one nas raskaj, dia pun nama ni ayahlo, ikat pelan mal. Sudah macam mereka, ada lagi ada lagi. Sudah macam mereka, ada lagi ada lagi. Zahir kebenaran sekarang ini gua. Yang terbi akurat sudah kita terbina cuma dia kalat dan mahu yang bentusin nak ada misalnya dalam apa boleh dalam tadi mesti merah keluar bala betul tadi hasan tu nuk hasan sohina hasan herani pandes alat sila mana boleh dalam
ግሪን ነው ኢቨንት በ2015 የተመሰረተ አክነት የተሰነየ ግለ ማህበር ሲሆን የተለያዩ መንፈሳዊ መራግሮችን ማዘጋጀት የሚገኝ ድርጅት ነው። ነው ኢቨንት ይንን የህፃን ሶዲያናን ተሾመንና ሄራን ተሾመ መጻፍ ማስረከብና የሽኝት መራግብ ስነስርዓት ሙሉ ለሙሉ ከአዘጋጅ ኮሚቴው ጋር በመተባበር በነፃ ያዘጋጀላቸው ሲሆን በቀጣይ ህክምናቸውን ጨርሰው ወደ ኢትዮጵያ ሀገራቸው ሲመለሱ የሚዘጋጁ የምስጋና የመጽሐፍ ምርቃት መርሃ ግብር የምናዘጋጅ መሆኑን ሳበስር ታላቅ ደስታ ይሰማኛል። መዌበን ከዚህ ቀደም የተለያዩ የቤተክርስቲያን ምርቃቶችን እንደዚሁም በአዲስ አበባ ሀገረ ስብከት የሚገኙ አድባራትና ገዳማት የምርቃት መርሃ ግብሮችን መንፈሳዊ ሰርጎችን የተለያዩ ጉባኤዎችን ላይ በመሳተፍ የራሱን አስተዋጽኦ ለቤተክርስቲያን እያደረገ የሚገኝ ነው። በዚሁም ለምእመናን እያበረከተ የሚገኝ ተቋም ነው። ስለሆነም በዚህ መርሃ ግብር ዝግጅቶችን ለማስተላለፍ የመጣችሁ ውድ ጋዜጠኞች፣ የቤተክርስቲያናችን እና የሀገር ድምፅ የሆናችሁ የሚዲያ አካላትን ልባዊ ምስጋናዬን ለማቅረብ እወዳለሁ። ይህ ጋዜጣዊ መግለጫ እንዲሰጥ ሆቴሉን የፈቀዳችሁልን የዲዮ ፖሎ ሆቴል ባለቤትና መላ ሰራተኞች እንዲሁም ስፖንሰር በመሆን በሀሳብ በገንዘብ በጉልበት የረዳችሁ የሁሉ ጊዜ አጋሮቻችን ሁሉ ከልብ እናመሰግናለን። እንዲህ በዚህ ጋዜጣዊ መግለጫ የምትሳተፉ ብፁዓን አበው ሊቃነ ጳጳሳት፣ ሊቃውንተ ቤተክርስቲያን፣ መምህራነ ወንጌል ሰባኪያን፣ ዘማሪያን ጥሪ የተደረገላቸው እንግዶች ይህ ጋዜጣዊ መግለጫ መሰጠት መጀመሩን ሳበስር ታላቅ ደስታ ይሰማኛል። ወደ እህታችን ወስዳችኋለሁ ማለት ነው። እንኳን ደህና መጣችሁ መልእክት ለማስተላለፍ ነው። ለዚህ ሰዓትና ደቂቃ ያደረሰን እግዚአብሔር ይክበር ይመስገን። በዚህ ለደስታችን ቀን ስላደረሰን ይህንን የምትጋሩ እዚህ የተገኛችሁ ወንድሞች እህቶቼ ምስጋር ይመጣለዋለሁ። አጭር ንግግሬ መስ ጀመር እናትነት የሴት ልጅ ጥንካሬ የምናይበት ሌላኛው መስታወት ነው። እናትነት ከላይ ከሰማይ የሚታደሉ ትምህርት ነው። እናት ለመሆን ያበቃኝን እግዚአብሔርን አመሰግናለሁ። ሴትነት አለፍ ሲል ሚስትነት፣ ቀጥሎ ደግሞ ዋናው ተግባር እናትነት ነው። እኔ የአራት ልጆች አሉኝ። ሶስት ልጆቼ የመጣዎች ሲሆኑ ስማቸው አናንያ ተሾመ፣ ኢራኒ ተሾመና ሶሊያና ተሾመ ይባላሉ። የነዚህ ህፃናት እናት በመሆኔ እጅግ ደስተኛንም እጅግም መታደል ነው። የሶስቱ መንትዮች ልጆቼ በ2009 ዓመተ ምህረት የካቲት 20 በጥቁር አንበሳ ሆስፒታል በሰላም ተገላገሉ። ስሜቱን ሳስበው እደነቃለሁ። የቆንጆ ሴቶችና የወንድ ልጅ እናት መታደል ነው። አናንያ፣ ሶሊያናና ሄራኒ ከተወለዱ ከሶስት ወራት በኋላ ልበ ብርሃን መሆናቸው ተነገረኝ። ይህ ከባድ የእናትነት ስሜት ነው። የመንፈስ ጥንካሬ የሚፈልግ ከእግዚአብሔር ጋር ጥብቅ ቁርኝነት የፈጠረ ሁነት ነበር። በዚህ መካከል ውስጤ አንድ ነገር ተሰማው። እናትነት ልክ እንደ ሰማዕትነት ደግሞ በመከራ ተጋድሎ የተሞላ ፍጻሜው ግን ፍሳ የተሞላ ደስታ እንደሆነም ተረዳው። ነገር ግን ውሳኔ ቀላል የሚባል አልነበረም። እናትነቴ መሀል ያለውን ጥንካሬ አድልቆ ያደነቀኝ ለብርታቴ ድጋፍ የሆነኝ የጉዞዬን ሂደት ብቻዬን እንዳልሄድ አልፎ ተርፎ እርዳታ ያደረገልኝ እንዳለ ሁሉ ምን አለበት ለምን ለሌላ ሰተሽ ብታፊ ብሎ ቀላል የማይባል ሊያደግመኝ የሚችል ሀሳብ የሰነዘረ እንዳለን ሳላልፍም ሄራኒን፣ ሶሊያናና አናንያን ለማሳደግ ሙሉ ጊዜን በመስጠት ላለማቋረጥ በመወሰን ሙሉ ጊዜን መስጠት እንዳለብኝ ከተሰማኝ በኋላ እስከ ማስተርስ ድግሪ ድረስ የተማርኩትን የምህንድስና ትምህርት ስራዬን ለማቋረጥ በመወሰን አቋርጬ የልጆቼ ህይወት ስራዬ፣ የእነሱ የየዕለት እድገት መከታተል፣ ደግሞ ደሞዜ የእነሱ ደስታ መሆን እንዳለበት ላይብሬሪ ጎናይና በኩል ቃል ሰጥቼ ስራዬን በማቋረጥ ሙሉ ጊዜ ለልጆቼ ሰጠው። ሙሉ ትኩረቴን ልጆቼ ላይ አደረኩ።
የሚገርመው ትኩረቴን የሰጧቸው ልጆች እግዚአብሔር ደግሞ እግዚአብሔር ሞገስ ሆኗቸው ልበ ብርሃን አደረገልኝ። በእጅጉ የሚደንቁ የተባረኩ ለእኔ ጭምር ብርታት የሆኑ ልጆች አሉኝ። አልፎ ተርፈው ለሌላም ጭምር ልብን ወደ ፈጣሪ እጅጉን እንዲቀርብ ምክንያት የሆኑ ልጆች አደረገልኝ። የዚህ ፍቅር ዛሬ ለተሰብሰብንበት ምክንያት ሆኗል። ልጆቼም ጠያቂ ነገሮች ለነገሮች ትኩረት ሰጪ እንዲሆኑ እየሆኑ እያደጉ ነው። አንድ ሁለቱን ለማነሳ ደስ ይለኛል። ለሁላችንም ጥሩ ግባት እንዲሆነን ሄራሚ ነገሮችን በጣም በጥልቀት የማየት ድንቅ ስጦታ አላት። የሚፈጠሩ ሁነቶችን በጥልቀት ለማየት የልጅ አዋቂ የሚያስብል ነገር ፈጽማለች። የዛሬ ዓመት አባቴ ያርፋል። በአባቴ ሞት ምክንያት ልቤ እጅጉ ተሰበረ፣ ህሊና የታወቀ ሀዘን ማብዛቴ የተመለከተች ሄራኒ በሚገርም ሁኔታ ታጽናናኝና የእግዚአብሔርን ቃል እየነገረች ልቦናዬ ወደ መረጋጋት መለሰችልኝ። ለስድስት ዓመት ልጅ ይህን ያህል ግስበትና ፈጣሪ የማወቅ ምንኛ መሰጠት ነው በማለት ከኔ አልፎ ለሌላ ይበጃል በማለት እርሷን ቀርጬ በማህበራዊ ድረገጽ ላይ ለቀቅኩት። የሚደንቀው ከጊዜ በኋላ አንዲት ሴት ደውላልኝ ወደ እኔ መጣች። ልጅሽ ልጆችን ጥዬ ከመሞት አተረፈችኝ፣ ከስጋ ሞት ከነፍስ ርኩሰት አርነት አወጣችኝ ያለችኝ። ከቤት ያለ እኔ አትወጣም እንዴት ብላ ነው ይህን ልታደርግ የቻለችው? ይህንንስ እንዴት አደረገች በማለት ጠየቋት። እሷም እንዲህ ስትል መለሰችልኝ፣ ህይወት ከበደኝ፣ መኖር ሰለቸኝ፣ ነገር ሁሉ አልቃናልሽ አለኝ። ተስፋም በእኔ በራሴና በፈጣሪ ላይ አጣሁ። ከዚህም ሁሉ ሞቼ ብገላገል ብዬ መርዝ ገዝቼ ልጠጣ በተዘጋጀሁበት ሰዓት ድንገት ፈጣሪ አትሙት ያለው ነፍስ ነውና ስልኬን ከፍቼ ወደ ማህበራዊ ገጽ